አስቀድሜ የመምህር መስፍን ሶሎሞን እንኳን ለእግዚአብሔር ልፋትን ቆጥሮልን መጽሐፍን እንኳን ታተመልህ እንኳን ልጅን አገኘላለሁ አመስግኑልን በእውነት እንግዲህ መምህር መስፍን አቅርብ ብሎ የነገረኝ ፊደል ሰን ነው ጃትላንት ነው የነገረኝ ፊደል ሰን አቅርባለኝ እሺ ብዬ ተዘጋጅቼ ስለ ፊደል ሰን ለማቅረብ መጥቻለሁ በአጠቃላይ ሰባት ቁጥርን ነው በመጽሐፉ ላይ ዳሶት የምናነበው የሂሳብ አባት የተባለው ፓይታጎረስ ምን ይላል ሰባት ቁጥር ከፍተኛ ምስጢር ያለውና መንፈሳዊ ነገርን የያዘ ፍጹም ቁጥር ነው ብሎ ይዳስሰዋል በእኛም ጥንታውያን መጻሕፍት ምን ይላል እስመ ሁልቁ ሳብእ በሐበብራውያን ፍጹም ውእቱ ሰባት ፍጹም ቁጥር ነው ብዙ ነገሮች ከሰባት ጋር ተሰናስለዋል ተያይዘዋል ተጣምረዋል ታዲያ ሰባት ፊደል ምንድነው ምስጢሩ የሚለው ነው ባጭሩ በሰባት ደቂቃ ውስጥ አቅርብ ተብዬ የታዘዝኩት ስለዚህ አንድ ሰጣለሁ ማለት ነው ፊደሎቻችን በጣም ብዙ ምስጢር አላቸው ወደ ታች ስንቆጥር ሀ 1 ለ 2 ሐ መርዋ 3 ነ 4 ሰ 5 ረ 6 ሰ 7 ቅድምም ተውኔቱን ስንመለከት ስለ ነገስታት ህይወት አይተናል ንጉሰ ነገስት የሚለውን ፊደል ስትቆጥሩት ንጉሰ ነገስት ስንት ነው 7 ነው ሰባት በጣም ብዙ ምስጢር አለው ሰውን መረዳት ይመስለኛል አጠቃላይ ሰው ስንል ሰባት ማለት ነው እሳት ነው ውሃ ነው ነፋስ ነው መሬት ነው እንደገና ደግሞ የነፍስ ባህሪያት ልብነት ቃልነት እስትንፋስነት አሉበት አራት ሲደመር 3 ስንት ነው 7 ነው ሰባት ካልሆነ በስተቀር ፍጹምነትን አያገኝም አትክልት ሆኖ ይቀር ነበረ ሰው አትክልት አዝሬት እጽዋት እሳትነት አላቸው አስታን በታፋጩ እሳት ይወጣዋል ውሃነት አላቸው ብትቆርጧቸው እንደ ወተት የመሰለ ነገር ይፈሳቸዋል እንደ ነፋስነታቸው ይናወጻሉ ስትቆርጧቸው በመጥረቢያ መሬት ሆኖ ይቀራሉ ሰው ግን ምድራዊው ከሰማያዊው ረቂቁ ከግዙፉ የተጣመረበት ሶስት ነገር ተጨምሮበታል ይሄው ምንድነው ልብ ነው ቃል ነው እስትንፋስ ነው ስለዚህ ሰው ማለት ራሱ ሰባት ማለት ነው ስንት ማለት ነው ሰባት ማለት ነው ስለዚህ የሰው ልጅ ኮድ ባጠቃላይ ሰባት ነው ብለን ማየት እንችላለን ታዲያ ቀደምት ኢትዮጵያውያንም ሰው አራቱ ሲደመር ከሶስት ጋራ ሰባት ነገሮች የተጣመሩበት ስለሆነ ፊደል ሰን ስንተኛ ተራ ላይ አድርገዋታል ሰባተኛ ተራ ላይ አድርገዋታል ምን ለመወከል የሰውን ኮድ ለመወከል ማለት ነው ምክንያቱም ሰው ምን ስለሆነ ነው አራት ሲደመር ሶስት የተጣመሩበት ሰባት ግብአት ያለው ነው ሆስፒታል ሲሄድ አራቱ ባህሪያቶቹ ይመረመራሉ ወይም ደግሞ መንፈሳውያን አባቶች ጋር ሲሄድ ደግሞ ሶስቱ ባህሪያቶቹ ይመረመራሉ ለምሳሌ አንድ ሰው ታመመና ሆስፒታል ሄደ ቀጥታ ሆስፒታል ሲሄድ ምርመራ ይታዘዝለታል የሚመረመረው አራቱ ባህሪያቱ ነው ለምሳሌ ነርሷ ደም ስትጥለዋለች ምንነቱ ተመረመረ ውሃነቱ ተመረመረ ወይም ሽንት ስጥ ይባላል ትንፍስ ትለዋለች ትንፋሹ ይለካል ምንነቱ ተመረመረ ነፋስነቱ ተመረመረ እንደገና ደግሞ ሙቀቱ ይለካል ቴምፕሬቸሩ ይለካል እሳትነቱ ተመረመረ አጠቃላይ ደግሞ ይሄ ምርመራ የሚካሄደው በአጥንት በስጋ በጅማት በተዋቀረ ማንነቱ ነው መሬትነቱ ተመረመረ ማለት ነው ይሄ ስጋዊ ምርመራ ሲሆን የነፍስ ምርመራ ደግሞ ልብ ቃል እስትንፋስ ነው ከልብነቱ ቃልነቱ ይወለዳል በድርሰት ዓለም አንድ ደራሲ ድርሰት ሲደርስ ድርሰቱ ልብ ወለድ ይባላል ልብ ወለድ ማለት ከልብ ቃል ስለሚወለድ ነው ከልብ ቃል ይወለዳል ከልብ እስትንፋስ ይወጣል አንድ ደራሲ በልቡ ምስጢርን ያወጣል ያወርዳል በኋላ ብር ቀርጾ ቀለም በጥብጦ በወረቀት ጽፎ ያሳትመዋል ድርሰቱ ምን ይባላል ልብ ወለድ ይባላል ልብ ምንን ወለደ ቃልን ወለደ እስትንፋስን አወጣ ስለዚህ ምድራዊው ከሰማያዊው ረቂቁ ከግዙፉ የተጣመረበት ኮድ ስንት ነው ማለት ነው ሰባት ማለት ነው ስለዚህ አባቶቻችን ፊደል ሰን ሰባት ላይ ሲያደርጓት ሰው የሚለውን ለመወከል በግዕዝ ቋንቋ ሰብ ይባላል ሰብ ማለት ሰብን ይትባሃል በእንተ ፍጥረተ ጠባያቲሁ ስለ ፍጥረቱ ባህሪ ሰባት ተብሎ ይጠራል ይላል ሊቁ በተጨማሪም ደግሞ ሰባት ብዙ ነገሮች አሉ ለምሳሌ ሰባቱ ሰማያት ስንት ሰማያት ሰባቱ ሰማያት ከሁለት ትሪሊየን ጋላክሲ ውጭ የሆኑ የሳይንሱ ዓለም ሊደርስባቸው ማይችሉ ሰባት ሰማያት አሉ ጽራሪያም መንበረ መንግስት ሰማይ ሁሉ ኢየሩሳሌም ሰማያት ኢዮራማ ኤረር ይባላሉ እነዚህ ስንት ናቸው ባጠቃላይ
ሰባት ናቸው። ስለዚህ ሰማያት የሚለውን ለማወቅ ሰባት ስለሆኑ የሰንተራ ሰባተኛ ላይ አድርገውታል። ይሄ ደነቃል። እንደገና ደግሞ ዓለም ቢል ሰባት ሁለታት ዓለም ማለት ሰባት ሁለታት ማለት ናቸው። ሳምንት ይባላል። ስለዚህ ሳምንት የሚለው ቃል በሰ ስለሚጀምር ፊደል ሰ ስንት ላይ ሆናለች ማለት ነው? ስንተኛ ተራ ላይ ሆናለች? ሰባተኛ ሆናለች። ለምሳሌ እግዚአብሔር ሰማይና ምድርን ፈጠረ እንላለን። ምድርን ፈጠረ ስንል ምንም ማለት አይደለም፣ አራቱን ባህሪያት ፈጠረ ማለት ነው። እሳት፣ ውሃ፣ ነፋስ፣ መሬት፣ እነዚህ ሁሉ በምድር ውስጥ ተካተዋል። ስለዚህ ምድር የሚለው ቃል አራቱን ስለያዘ ሀ አንድ፣ ለ ሁለት፣ ሐመራዋ ሶስት፣ መ አራት ተመልከቱ። ስለዚህ አባቶቻችን ረቂቁን ከግዙፉ ግዙፉን ከረቂቁ ያጣመሩበት ኮድ ሰባት በመሆኑ መምህር መስፍን ደግሞ የሰባት ቁጥር አባት ነውና እንኳን ደስ አለህ እላለሁ በድጋሚ። ሌላው ከሀ እስከ ሆ ስንቀምር አሁንም ስንት ነው? ሀ ግዕዝ ትምህርት ቤት ሆነ ትዝ ይለኛል። ሁ ካዕብ፣ ሂ ሳልስ፣ ሀ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳልስ። ፊደሎቹ ሁሉ ከሀ እስከ ምን ይሄዳሉ? እስከ ሆ ይሄዳሉ። ሀ ግዕዝ ስንል ግዕዝ አንደኛ ማለት ነው። እሁድን ይወክላል። እሁድ ማለት ሂድ ሂዶት አንድ አንደኛ መጀመሪያ ጥንተ ፍጥረት ዘዓለም የዓለም ፍጥረት መጀመሪያ ማለት ነው። ሁ ካዕብ ስንል ካዕብ ሁለተኛ ማለት ነው። ሰኞ ማለት ራሱ ሁለት ማለት ነው። ሰኔ ሰኒዮት ከሚለው የግዕዝ ንዑስ ቃል ይወጣል። በአረብኛ አሊትኒን ይባላል፣ በዕብራይስጥ ሸኒ ይባላል። እንተኛ ማለት ነው ሁለተኛ። ሂሳልስ ስንል ሰሉስን ማክሰኞን ይወክላል። ሀራብ ስንል ማንን ይወክላል? ረቡዕ አራተኛን ይወክላል። ሄ ሐምስ ስንል ሐሙስን አምስተኛን ይወክላል። ህሳድስ ደግሞ አርብን ይወክላል። ሆሳብ ቀዳሚትን ይወክላል። ስለዚህ የፊደል ቀመርን ሁሉ በምን ላይ እናየዋለን ማለት ነው? የሳምንት ቀመር በሰባቱ ሆሄያት እናገኘዋለን። ይሄ ረቀቅ ያለ ምስጢር ነው። ሌላው ሰባቱ ሰማያውያን አካላትን ይወክሉበታል። ሀ ብለው ፀሐይን ይወክላሉ፣ ሸምሻ። ሁ ብለው ቀመርን ጨረቃን ይወክላሉ። ጨረቃ ብዙ ትርጉም አላት። ሶሊያና፣ ቀመር፣ ብናሴ፣ ኤራ ሰፊ ነው ስሟ። ሁ እሷን ትወክላለች። ሂ ሃ ሄ ህ ሆ ደግሞ አጣርድን ማለትም ሜርኩሪን፣ መሪህ ማርስን፣ መሽተሪ ጁፒተርን፣ ዙሃል ሳተርንን፣ በአጠቃላይ ሰባቱን ሰማያዊ አካላትን ከሀ እስከ ሆ በመወከል አባቶቻችን ትልቅ ሳይንስ ሰርተዋልና ክብር ይግባቸው ላሉ አስቀድሜ። ሌላው ሰባተኛው ወር ነው። መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲትና መጋቢት። መጋቢት ሰባተኛ ወር ነው። ሰባተኛ ወርነቱን ብቻ አይደለም ምናነሳው፣ ልክ መጋቢት ላይ ሰባተኛ ወር ላይ ፀሐያችን ምድር ወገብ ላይ ትሆናለች። ቀኑ 12 ይሆናል፣ ሌሊቱ 12 ይሆናል። ስለዚህ ሊቃውንቱ ይሄን ስለሚያውቁ ሰባት ደግሞ መገናኛ ኮድ ስለሆነ መጋቢት ብለውታል። መጋቢት ማለት መመጋገብ ማለት ነው። ቀኑ 12 ሌሊቱ 12 ሆኖ ተመጋግቦ በየትኛውም ማለት እኩል የሚያበራበት ስለሆነ ሰባተኛ ወራንም ከልባችን አድርገን እናስተውለዋለን። በአጠቃላይ የሁላችን አባት አዳምን በስንት ዓመቱ ነው ከገነት የተባረረው? በሰባት ዓመቱ ነው የተባረረው። በሰባት ዓመቱ ከገነት ወጣ። ምድር ላይ ደግሞ 930 ዓመት ቆየ። ሺህ ዓመት ሊሞላው ስንት ቀርቶታል? ንገሩኝ እስቲ ስንት ቀርቶታል? ሰባትና ዜሮ ሰባ ዓመት ቀርቶታል ማለት ነው። ስለዚህ ሺው ዓመት ለሌላ ተሰጥቶ ሰባው ደግሞ ለምድራችን ህይወት ተሰጥቷል። ቅድም በቲያትሩ ላይ እንደለየ ነው የሰው ዕድሜ ስንት ነው ይላሉ? ሰባ ነው። ምክንያቱም ሺ ሊሞላው ሰባ ስለቀረው። ስለዚህ አጠቃላይ ፊደላችን ቀመር ነው። እንግዲህ ዳግማዊ ፓይታጎረስ ብለንሃል። ደግሞ ዳግማዊ ፓይታጎረስ ያሬድ አባታችን በሰባት ዓመቱ ነው ትልቅ ምስጢር የተገለጠበት። ስለዚህ ሰባት የሁሉም ነገር ቁልፍ በመሆኑ በክርስትናው እምነት አንድ ልጅ ንስሐ አባት መያዝ አለበት የሚባለው ስንት ዓመት ሲሞላው ነው? ሰባት ዓመት ሲሞላው። ከሰባት ዓመት በኋላ የራሱን ንስሐ አባት ይዞ መናዘዝ ይጀምራል ማለት ነው። ስለዚህ ሰባት ብዙ ነው፣ ሳምንት ነው፣ ሰማያት ነው፣ ሰው ነው። ይሄ ሁሉ ነገር በኢትዮጵያ ፊደል ውስጥ በመዳሰሱ መምህራን ስጦታል። በመጨረሻ ማነሳው ዓለም ሁሉ የምትመራው በሰባት ሕግ ነው። ሰባት ሕግ የሚባሉት ምንድን ናቸው? የጠፈር ሕጎች አሉ። አንደኛው አውደ ዕለት ነው። ሀ አውደ ዕለት፣ የዕለት ከእሁድ እስከ ሰኞ ያሉት ሰባት ዕለታት ናቸው። ሁለተኛው አውደ ወር፣ የወር ዑደት ነው። በፀሐይ አቆጣጠር 30 በጨረቃ 29 ነው። ሶስተኛው አውደ ዓመት ነው።
አውደ አመት በጻይ 365 ለት ከ15 ኬክሮስ ከ6 ካሊት ወይም ከ6 ሰዓት ከ2 ደቂቃ በጨረቃ 354 ለት ከ22 ኬክሮስ ከ1 ካሊት ከ37 ሳንቲሜት ከ52 ራቢት ከ48 ሳንቲሜት እስከ 5ኛው ማይክሮሰከንድ ቀጥሎ ያለው አራተኛው አውደ አመት ነው። የስንት አመት ሳይክል? የ19 አመት ሳይክል የሜቶሊክ ዑደት ነው። ፀሐይና ጨረቃ መንገዳቸው ፈጽሞ እንደገና የሚጀምሩበት ነው። ሌላኛው አምስተኛው አውደ ፀሐይ ነው። የ28 አመት ሶላር ሳይክል ነው። ስድስተኛው አውደ ማህተም ነው። የ76 አመት ሳይክል ነው። የመጨረሻውና ትልቁ ቀመሮች ሁሉ የሚጠናቀቁበት አውደ ቀመር የምንለው ወይም አብይ ቀመር ስንት ነው? 532 ነው። እነዚህ ሁሉ ሲቀመሩ ደግሞ ትርፍ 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 ለሰጠው ጳጉሜን 7 ያደርጋሉ። እኔ ተወለድኩት ጳጉሜን 7 ነው። ጳጉሜን 7 የተወለደ የለም። በጣም የሚገርም አንድ ቀመር ናት። ባጭሩ ልንገራችሁ እናንተ አስሏት። አንድ አመት እያንዳንዱ በኢትዮጵያውያን ቀመር ሳድሲት ድረስ ሊቃውንት ይቆጥራሉ። 46 ቢሊዮን 656 ሚሊዮን ጥቃቅን ሰከንዶች በቀደምት ኢትዮጵያውያን ይሰላሉ። ሳድሲት፣ አምስት ራቢት እነዚህ ሁሉ ይጠራቀማሉ። ለምሳሌ በየቀኑ 0.4 ሴኮንድ ወይም የአመቱን ልንገራችሁ አንድ አመት 365 ለት ከ15 ኬክሮስ ከ6 ካሊት አንድ ካሊት 24 ሴኮንድ ነው። በአምስት አመት 30 በ10 አመት 60 60 ካሊት አንድ ኬክሮስ 24 ደቂቃ በመቶ አመት 10 240 ደቂቃ በሁለት መቶ አመት 20 በሶስት መቶ አመት 30 በአራት መቶ አመት 40 በአምስት መቶ አመት 50 በስድስት መቶ አመት 60 በሰባት መቶ አመት 70 ሆኖ ስንት ይሆናል ማለት ነው? ስንት ነገር ነው? ጳጉሜን 7 እናገኛለን። ስለዚህ ጳጉሜን 7 በሰላም ያድርስ መስፈንላለን። በመጨረሻም ከእውነት ወንድማችን መስፍን ከሁላችንም የሚመክረን ወንድማችን ነው። በዚህ ሂዱ በተለይ አንድሮሜዳ መጽሐፍ ሲመረቅ በታላቅ ክብርም ስላስመረከን እኔና ዶክተር ጌትነት በእጅጉ እንወዳሃለን እናከብርሃለን። እንግዲህ ሁለት ልጅ ወልደሃል። ደጋግ እኔ 100 ሳልሞላ አልሞትም ብያለሁ። 100 መጽሐፍ አንተ ደግሞ 200 700 አብርሰን ነው ታለብ 7 ስለምትወድ በጣም ከልብ ያመሰግናለሁ።